አብሪ ኮከቦች ከኢትዮጵያ ልጆች ብርቷ ጸደይ ጸደይ መንግስቱ የ11ኛ ክፍል ተማሪ ናት። ፍላጎቷ ህክምና ማጥናት ነው። ከህክምና ዘርፍ በተለይ የኩላሊት ህክምና ላይ መጠበብ ትፈልጋለች። ለዚያ የሚረዱ መጽሐፍትን ኮድዩ ያነበበሽ ትገኛለች። ከኢንተርኔትና ከልዩ ልዩ ድረገጾችም ህክምና ነክ ጽሑፎችን ማንበብ ይበልጥ ይስባታል። በሀገራችን የኩላሊት ህሙማን በሚፈለገው መጠን በቂ ህክምና ለማግኘታቸውና ለህልፈት መዳረጋቸው ጸደይን ያሳስባታል። በቀጣይ የዩኒቨርሲቲ ትምህርቷ ባቀደችው የህክምና ሙያ ገፍታበት ወገኖቿን ማገልገል ቀዳሚ ህልሟ እንደሆነ ትገልጻለች። ብርቷ ጸደይ የስከዛሬ የትምህርት ውጤቷ ከፍተኛ ነው። አሁን ላይ ለማትሪክ ፈተና የሚረዳትን ዕውቀት ለመጨበጥ ብዙ ጊዜዋን በጥናት ታሳልፋለች። ለተፈጥሮ ሳይንስ ትምህርቶች ልዩ ትኩረት ሰጣለች። ጸደይ ሐሳቧን ጥሩ አድርጋ የማብራራት አቅሟ ከፍተኛ ነው። ኢትዮጵያ ልጆች ቴሌቪዥንን አሁኑኑ ሰብስክራይብ አድርጉ።